እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ አደረሰን ይህ የዘውድ ድዩ የበዓል ዝግጅታችን ነው ዘውድ የሴቶች ፕሮግራም እንግዲህ በዛሬው መሰናዳችን የአዲሱን ዓመት ምክንያት በማድረግ አንድ ልዩ ዝግጅት ዘንላችሁ ቀርበናል እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ ከወዲሁ እንጋብዛለን በዛሬው የበዓል ፕሮግራማችን ፕሮግራሜን የምጀምረው በእንኳን አደረሳችሁ መልእክት ነው ከዛ በኋላ እንግዲህ እናስተዋውቃለሁ የእንኳን አደረሳችሁ መልእክት ሰምተን እንመለስ ለመላው የአማራ ክልል ህዝቦች ምክር ቤት አባላት እንዲሁም አብረው ለሚሰሩ የምክር ቤቱ ሰራተኞች ለወዳጅ ዘመዶቼ ለልጆቼ ለባለቤቴ ለቤተሰቡ በሙሉ ለእናንተም እንግዳ አደረጋችሁኝ ለዘውድ ፕሮግራም እንኳን ለ2013 በሰላም በደስታ በጤና አደረሳችሁ ለማለት ፈልጋለሁ። እንግዲህ የአማራ ብሔራዊ ክልል መንግስት ምክር ቤት አፈ ጉባኤ ክብርት ወርቀሰሙ ማሞናቸው ጥሬን አክብረው ይህን የመሰለ ፕሮግራም እኔ ጋር ለማድረግ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። መልካም ይህ የዘውድ ፕሮግራም ነው። እንግዲህ የዘውድ ፕሮግራም በፍቅር ተጀምበር ማስተዋወቂያ ድርጅትና በአማራ ብዙሃን መገናኛ ድርጅት በጋራ የሚቀርብላችሁ ፕሮግራም ነው። የዛሬውን የ2013ን አዲስ ዓመት አስመልክቶ አንድ ልዩ ዝግጅት ዘላችሁ እንቀርባለን ከእንግዳይ ጋር መልካም ቆይታ። ክብርት ወርቀሰሙ ትግልን በልጅነትዎት ነው የጀመሩት እስኪ ትግልን ከደርግ እስከ ብልጽግና ያለውን ጉዞዎትን ባጭሩ እስኪ ያስታውሱን ከደርግ እስከ ብልጽግና ብለሻል ትክክል ነው ልዩ ስሜት አለኝ ብልጽግና ላይ በመድረሴ ብዙዎቹ አብረውን የታገሉት በልጅነታችን ነው ወደ ትግልም የገባ ነው የፈለጉት ስርዓት የነበረው ህዝቦች ሰላም ዴሞክራሲ ነጻነት ልማት እንዲያገኙ ነው በርካታዎቹ በህይወት የሉም በርካታዎቹ የአካል ጉዳት የደረሰባቸው ናቸው እንደዚህ ሲሆኑ ግን የፈለጉት ነገር ብልጽግና ነበር ለኔ ልዩ ነገር አለኝ ያልኩት ደርግን ደምስሰን ኢያዴግን ይዘን ወደዚህ ስንመጣም ህዝቦች እንደሚፈልጉት ባለመሆኑ አዝናለሁ ህይወታቸውን የከፈሉ በርካታ ወጣቶች ያሉ ደርግን ለመደምሰስ ያደረጉት ጥረት ለዚህ አልነበረም እኩልነት ልማት ነጻነት እንዲኖር ነበር ያም ይሁንህ በነበረው የተከፈለው ዋጋ ከደረስንበት አድርሶናል በኢህአዴግም የነበሩን ጥንካሬዎችም አሉ ጥረቶችም አሉ አሁን ብልጽግና የነበሩ ጥንካሬዎችን እንደወረት ይዞ ውዝፎችን ያልተሰሩ ያልተስተካከሉትን ደግሞ አስተካክሎ ለመስራት ብልጽግና አዲስ ነገር ሲሆን እኔ በህይወቴ እና በጠቅላላ ባሳልፍኳቸው ጉዳዮች ላይ ልዩ ቦታ ይዤበታለሁ ለምሳሌ ብትይኝ ኢሂደን ሲመሰረት እና በኢሂደን ነው የታገልኩት ኢትዮጵያዊነት ዜግነት ስለሰዎች ስለሰው ነው በቃ ሰዎች በሰባዊነታቸው ሰዎች በሰውነታቸው ተከብሮ የሚኖርበትን ኢትዮጵያን ለመገንባት እዛ ለመድረስ ነው የነበረው ዛሬ ደግሞ ብልጽግና ስለ ዜጎች ስለ ኢትዮጵያዊነት ስለ ወንድማማችነት ስለ ፍቅር ስለ ሰላም ብሎ ፕሮግራሙን በዛልክ ከኢያዴግ መውሰድ ያለበትን እንደወረት ጥሩ ነገሮች እንደወረት ተጠቅሞ ግን ደግሞ ኢያዴግ ያላሟላው ያላደረገው ያለውን በመጣል ዛሬ ግን ለዴሞክራሲ ለዜጎች መብት ለብልጽግና የሚታገል ድርጅት ጋር በህይወት ኑሬ እዚህ ደረጃ ሲደርስ ልዩ ስሜት ይሰማኛል ብልጽግና በመፈጠሩ ብልጽግና እዚህ በመድረሱ ደስ ይለኛል የሚለው ለኔ ሶስተኛ ታሪክ ስለሆነ ነው ኢህደንን መጀመሪያ
سكالاكل هسان بلجنة تاچنو ياو بزونا غرغنا سنتنسانل تمرتا قادر چينو يگباو كذا كهيدن بحالا دمو ايهاديك هونو ايهاديك سلوانا ودى باعدين تاكايرا باعدين دمو عدي بانو اهون دمو مكفافلي للبت اندى عند لماسب اندى زيقا لماسب بهاگر درجة بلسقنا اندى مسرت بزيح مكالاكالي بزيح مسرات قوائلي مجنيتي اندى بلسقنا عبال بمهوني بك بتاريكي وست ليت يالي بوتاني يالو اندى هين عقات عميان جت ايك شينجي يتمسرت بتبلسقنا هدار اسرا عند لينو بك اندى لسوستن ياجزي عدس تاريك بهيوتي بهوت يالفوس لالو نيجن نهون زاري بهوت نوري دستن ياهوني إهن مايتي دست ميلنو ودفيتم بلسقنا سلا زيغوش سلا بهير بهير سابوش سلا سلام سلا عندنات يبلت عندي سرا يبك كلين أستواز أولا ما درقي تشال زند بلسقنا أغار مهوني بتأم دستن ياني أبابا يرشاي أبابا يرشاي بادي أبابا مسكرم دبا አዲስ አመት የጀመርንበት የመጀመሪያው ሳምንት ላይ ነው የምንገኘው እንደው ስጦታ መስጠት ባላችን ስለሆነ እኔ እንግዲህ አንድ ስጦታ መስጠት ፈልጋለሁ ለርሶ በግሌም ከማደንቀው ጠንካራ ሴት ጋር ነው ፕሮግራሜን እያደረከለሁት ስለዚህ ይሄን ስጦታዬን ሰጣለሁ ከስጦታው ውስጥ ደግሞ አንድ ጥያቄ አለች በጣም የምንወደው በጣም ሁላችንም እንሰማው የምንፈልገው አንድ ጥያቄ አለ ውስጥ ላይ አውጦ ጥያቄዋን ምግረ መንገድ ይነድስልኛል እንኳን አደረሰው እሺ አመሰግናለሁ እንኳን አደረሰው አመሰግናለሁ እንግዲህ መሰለኝ አንዲት ወረቀት አለች እሷን ጥያቄ አንብበው ምን እንደሆነ ላስረዳው አመሰግናለሁ እሺ ስጦታው በጣም ተደስቻለሁ በጥያቄው በጣም ደስተኛ ነኝ ኢትዮጵያዊነት ለኔ ሁለመናዬ ነው ብዬ ነው ማስበው በቃ እንደውም በልጅነት አይምሮዬ ስታገልም ስለ ኢትዮጵያ ያሰብኩ ነው የታገልኩ ኢትዮጵያዊነት ነው ፍቅር ነው ኢትዮጵያዊነት ሰላም ነው ኢትዮጵያዊነት መቻቻል ነው ኢትዮጵያዊነት ወንድማማችነት ነው በቃ ይሄን ነው የሆነ ውጭም ሄጅ የትም ቦታ ሄጅ ኢትዮጵያዊ ነን እሚለው ስሜት ልዩ በደማችን ውስጥ የገባ ነገር ስላለ ኢትዮጵያዊነት ለኔ ሁለመናዬ ነው ብዬ ነው ማስበው ሴቶች በፖለቲካ ውስጥ ያላቸውን ተሳትፎና ቁርጠኝነት እንዴት ነው የሚገልጹት ፖለቲካሊም ኢኮኖሚያዊ ሁኔታቸው ማህበራዊ ሁኔታቸው ለየት ያለ ቦታ አለው ለሴቶች ቁርጠኝነት ተከትሎ የሚመጣ ነው ፖለቲካ ኢኮኖሚያዊ እና ማህበራዊ ጉዳዮችን ከያዙ ሴቶች ስራ ይብሉ ከያዙት መስራት ማቀታቸው ናቸው ትንሹ ተቋም ማለት ትዳር ነው ቤተሰብ ነው ትንሹን ተቋም በደንብ ማደራጀት መምራት የሚችሉ ሴቶች ናቸው ይሄ ስል ወንዶቹ አይመሩም ማለት አይደለም ያችን የማስተባበር የማስተሳሰንስ ነው አሰናስ ነው ትበቃለች አትበቃም ብለው ቤታቸውን በስርዓት የሚያዝ ልምድ አላችሁ የማስተዳደር ልምድ አላችሁ ይሄ የማስተዳደር ልምድ ስላለ ወደ ፖለቲካው ሲመጡም ያ ልምዳቸው ይጨምር ይሄዳል ኢኮኖሚ ለመምራት የሚችሉበትም ማብራይ ግንኙነታቸው የተሻለ ነገር ነው ያለው ቁርጠኝነት የሚመጣው እና እንዲመጣ ለማድረግ ፖለቲካሊ በተለይ ለሴቶች ቁርጠኛ እንዲሆኑም እግር መንገዴን ማነሳቸውን ለማንሳት ነው ለፖለቲካ ቁርጠኝነት መጀመሪያ ከቤተሰብ ቁርጠኝነት ይጠይቃል ችሎታ አያጡም ሴቶች ያው እኔንም እየጨመርኩ እውቀት አናጣም ብዙ ሴቶች ያው እንደ እህቴ እንዳንቺ ብዙ ሴቶች ለዚህ የተደበቀ እምቅ አቅም ያላት ሴት ናት ሁሉ ልዩነታችን ግን ፖለቲካው ላይ የተሳተፈነ ሴቶች የቁርጠኝነት ችግር የሚገጥመን ብዙ ጊዜ በቤተሰብ አለመደገፍ ነው በማፈረሰው አለመደገፍ ነው ስለዚህ ቤተሰብ ላይ ለሚኖረው
ፖለቲካ ውስጥ ላለች ሴት በተሰብ በሚያደርገው ጥንካሬ ልክ ቁርጠኝነቷ ይለካል። የቤቷንም የቤተሰቧን የልጆቿን የባለቤቷን ያን ኢንተረስት ያን ፍላጎት ይዛ እንደገና ደግሞ ለዘላቂ ወይም ለጠቅላላ ዓላማ ብላ ወደ ፖለቲካ ስትገባ ሁለቱንም ማጣጣም ይግድላል። ብዙዎቻችን የቁርጠኝነት ችግር የሚያጋጥመን አንዱን ጥሎ አንዱን አንጠልጥሎ ይሆንና መሃል ላይ መሰበር አለ። ይሄን ማቻቻል የሚችል አቅም ያላት ሴት ግን ፖለቲካሊም ቢሆን ከወንዱ ያልተናነሰ ቢቻል ከዛ በላይ ግን ያልተናነሰ ቁርጠኛ ሆና የምትመራ ሴት ናት የሚል ነገር ነው ያለኝ። ይሄ ደግሞ በተጨባጭ ነው። በሀገራችንም በውጭም በክልላችንም በወረዳና በዞን ደረጃ ቢታይም ሴቶች ቁርጠኛ ናቸው። ቁርጠኝነታቸውን ወደ ኋላ የሚያደርግባቸው ግን በውስጣቸው ያለውን ነገር የማቻቻል ችግር ሲገጥማቸው ነውና ቁርጠኛ ነን የሚል ነገር ነው ያለኝ። ሴቶችን ወደ አመራር ከማምጣት አንጻር ያሉ ምቹ ሁኔታዎችን ተግዳሮቶችን ተቋቁሞ ከማለፍ አንጻር እንዴት ነው መቋቋም የሚኖርባቸው የሚለው ሁለት ነገር አለብን። ቻሌንጁ አንዱ በራሳችን በውስጣችን ያለ ቻሌንጅ አለ። ሁለተኛው በማህበረሰቡ በኩል ያለ አለ። ወደ ፖለቲካው ወደ አመራር ስንመጣ ያው አስተሳሰብ አይደል፣ ሴቷን ወደ አመራር ለማምጣት ሲል ብዙ ሀበሳ የሚነሳባት ሴት ናት። ወንዱም እኮ ብዙ ሀበሳ አለው። የሴቶቹ ሲነሳ ብዙ ሀበሳ የሚያመጡ ወንዶች አሉ። ይሄን አትችለውም፣ እንዴት ታበላሸዋለች፣ እንዴት ትለዋለች ምናምን የሚለው ይበዛል። በእኛ ደግሞ ይሄን ቻሌንጅ ለመጋፈጥ ያቀተንና አንደኛ በቤተሰብም ቢሆን እሱን ለማሳመን የቤተሰባችንን አቅም ተጠቅመን ለመውጣት ቻሌንጆች አሉ። ሁለተኛ የማህበረሰቡን ደግሞ እንዲህ አይነት አስተሳሰብ ቻሌንጅ ማድረግ አለብኝ የሚል ክፍተቶች አሉ። በዚህ መካከል ይሄን ሰብሮ ለመውጣት የተወሰኑ ሴቶች የሚወጡ አሉ፣ አንዳንዶቻቸው ደግሞ ወደ ኋላ የሚመለሱ አሉ። ይሄን ታዲያ እንዴት ነው የሚወጡት የሚለው አንደኛ በብስለት በእውቀት ላይ የተመሰረተ ኮንፊደንስ ልበ ሙሉ መሆን ይጠይቃል። ልበ ሙሉ መሆን ማለት ወይም እውቀት ብስለት ጥበብ መያዝ ማለት እኔ ከማንኛውም ሰው አላንስም፣ ስራዬን መስራት እችላለሁ፣ የሚያጋጥመኝ ይሄ ቻሌንጅ አለ፣ ይሄ ችግር አለ፣ ይሄን ችግር ወደ ጥሩ ነገር ቀይራለሁ። ምችም አልጋ ባልጋ የለም፣ ሁሉም ነገር አልጋ ባልጋ ስለሌለ ሁኔታዎችን አውቆ ይሄን እጋፈጣለሁ፣ ከዚህ በላይም ሌላ ችግር ቢመጣ እወጣለሁ የሚል ቁርጠኛነት መያዝ ነው። ሁለተኛው ቻሌንጅ ቤት ውስጥ ያለን ነገር እንድትደገፍ እንዲያምናት ትረስት እንዲሰጥ ቤተሰቡ ይሁንታ እንዲኖረው ማድረግ ማብቃት ይጠይቃል። በተለይ እኔ ለብዙ ሴቶችም ልናገር የምፈልገው በቤተሰብህም መደገፍ የመሰለ የለም። በቤተሰብህ ተደገፍክ ማለት በዙሪያህ ባለው ማህበረሰብ ተደገፍክ ማለት ነው። ስለዚህ ባል ያለው ከሆነም ቤተሰብ ልጆች ያለው ከሆነ መጀመሪያ ስራችን እንዲወድልን ማድረግ አንዱ ቻሌንጅ ማለፊያ ነው። ካልሆነ ወጥታ ስትመጣ ፖለቲካል ስራ ቀንም ሌትም ሌላ ቦታም ተሄዶ ነው። ወጥታ ስትመጣ የሚገጥማት ቤት ውስጥ ክፋት፣ ጥላቻ፣ ፍቅር የማይታይበት ከሆነ ትሽማቅቃለች። ባለቤቴ ጋር በጣም ምንናበብ ከምናበብ በላይ የሚያግዘኝም ነው። የት ገባሽ፣ የት ወጣሽ፣ የት ሄደሽ ነበር፣ የት አመሸሽ ምናምን አይደለም። እንዲያውም ሸራ አካፍለዋለሁ የኔን ሀሳብ፣ ይሄ ሀሳብ ነበር፣ እንዴት ነው፣ ምንድን ነው የሚታይ ስለው ማድረግ የሚገባውን የአቅሙን ያህል የሚያግዘኝ። ከዛ ውጭ ግን በመውጣቴ በመውረዴ በዛ በመግባቴ ምንም አይነት ጥላቻ ይመጣብኛል ብዬ አላስብም። የመጀመሪያው ነገር ቤተሰብ ላይ ፍቅር መመስረት ትልቅ ነገር ነው። ሴት ልጅ ይሄን ካገኘች ኃይለኛ የምትሆነው አትቻልም። አሁንም አመራር ላይ ያሉ ሴቶች መጀመሪያ ፍቅርና ሰላም፣ ስራቸውን የሚወድላቸው ቤተሰብ መመስረት ነው ትልቁ ነገር።
በዓልን ያከበርን ቁም ነገር የሆኑ ደግሞ ውይይቶችን ያደረግን ነው የምንገኘው። ይህ የዘወድ ፕሮግራም ነው በአማራ ቴሌቪዥን። እንግዲህ በመጀመሪያው የአዲስ አመት ሳምንት ላይ እንደመገኘታችን መጠን እኛም በዓል በዓል እያስመሰለን ነው የምንገኝ። ውዳውን ቡናውም እዚህ ጋር ቀርቧል፣ ዳቦም አለ፣ ሁሉም አለ። ቡና እየጠጣን ደግሞ የዘውድ የቡና ሰዓታችን ላይ የቡና ጨዋታዎችን እንጫወታለን። ዳቦን ይቆርሱልናል። እናመሰግናለን። እንግዲህ በዘውድ ፋታ የዘውድ ሻይ ወይም የዘውድ ቡና ሳይታችን ላይ ጨዋታዎች ገደብ የላቸውም። እንግዳዬን እንግዲህ አለፍ ያሉ ወጣ ያሉ ጥያቄዎችን እንጠይቃቸዋለሁ። ተመልካቾች ደግሞ ይህን ግምት ውስጥ አስገባላችሁ። ፊትዎት ላይ የደስታ ፊት ነው የማየው።